አዎ የኮሚኒስት ፓርቲው ኃላፊዎች በስልጣን ከመቆየታቸው የተነሳ ሙሰኛ ሆነዋል። አብዮቱም አደጋ ላይ ስለሆነ ሌላ አብዮት ያስፈልጋል ብሎ አወጀ። የጦርነት ትግል አድርገው የማያውቁትን አዳዲስ ወጣቶች ቀዮቹ ዘቦች ብሎ የባህል አብዮቱ ሚሊሻ አድርጎ መለመላቸው። እነዚያ ወጣቶችም እንደ ተናካሽ ውሻ ጃስ ሲሏቸው እየፎከሩ ዘልዝለው የሚጥሉ አድርጎ አሰለጠናቸው። ቺንግ የባህል አብዮቱ ዋና መሪ ሆና ተመደበች። ከእርሷ ጋር ሌሎች 3 ታማኞች በኮሚቴ አባልነት ይሰራሉ። ማንኛውም ምርምጫ በእነዚህ 4 ሰዎች ውሳኔና በማኦ ፈቃድ ብቻ የሚፈጸም ነበር። ያን ጊዜ የሚኒስትሮች ምክር ቤት፣ የፓርቲው ኮሚቴ ትርጉም የላቸው። የፕሮፓጋንዳው ክፍል ትዛዝ የሚቀበለው ከነዚሁ ጋንግ ኦፍ 4 4ቱ ጉልቤዎች ተብለው በሚጠሩት የፖሊስ ቢሮ አባሎች ብቻ ነበር። የቻይና የባህል አብዮት ቻይናን በልቂትና በመከራ ቋት ደፈቃት። ለማኦ ታማኝ አይደሉም በሚል ሰበብ የመንግስት ምክር ቤት ፕሬዝዳንቱን ጨምሮ የፓርቲው ማዕከላዊ ኮሚቴ አባላት ተረሸኑ። አርቲስቶች፣ ነጋዴዎች፣ ገበሬዎች፣ ሰራተኞች፣ ምሁራን በጅምላ ተፈጁ። ግድያው በነቺንግ ይወሰናል እንጂ ሌላው ባለስልጣን አንዳችም የሚያውቀው ነገር አልነበረም። የተጠረጠረ ሁሉ ከብዙ ግርፊያ በኋላ በአደባባይ እየተጎተተ እየተዋረደ አንገቱ እየተደፈቀ ይታይና ይረሸናል። ከ700,000 በላይ ዜጎች በባህሉ አብዮት እስከ 10 ዓመታት ድረስ ታስረዋል። የሚሰጠው ቁጥር ቢለያይም ከነዚህ ውስጥ 200,000 የሚሆኑት ተገድለዋል። ውድመቱ በሰዎች ብቻ አላበቃም። ጥንታዊ ሐውልቶች፣ ህንፃዎች፣ ሙዚየሞች እንዲፈርሱ ተደረገ። ቻይና ለ10 ዓመታት በቆየው የባህል አብዮት ያየችው ፍዳ እና ውድመት ተዘርዝሮ የሚያልቅ ስላልሆነ ጉዳያችን ወደ ሆነችው ወይዘሮ ቺንግ እንላለን። ቺንግና 3ቱ አጋሮቿ የዚያ ሁሉ ልቂትና ውድመት መሐንዲሶች ናቸው ቢባልም የማኦ ሙሉ ፈቃድ እንዳለበት መረሳት የለበትም። ቺንግ ጨካኝና ቂመኛ በመሆኗ በአጋጣሚው ተጠቅማ በግል የምትጠላቸውን ሁሉ አስጨርሳቸዋለች ተብሎ በተለያዩ ሰነዶች ተጽፏል። ከ30 ዓመታት በፊት በሻንጋይ የድራማ ስራዋ ወቅት ዝቅ አድርገው ያዩዋት የነበሩትን በቂም አስረሽናቸዋለች። ለ30 ዓመታት በአደባባይ እንዳትታይ ወሰኑባትን ነባር የፓርቲው ኃላፊዎች አስገድላቸዋለች። የፈታችውን ባሏን ያገባችው ደራሲ ቺንግን ዘማዩ የሚያስመስል ጽሑፍ አጽፋበታለች ተብላ ተረሽናለች። ከቀድሞ ባሏ ጋር በጉድፈቻ ያሳደገቻቸውን 2 ልጆች አስገድላ አስከሬናቸው እንዳይገኝ ሲሚንቶ አስነስንሳባቸዋለች። ከቀድሞ ሚስቱ የተወለዱትን የማኦን ልጆችና አማቾች አሳስራቸዋለች። ታጋዋንና የልጆቹን እናት የነበረችውን የማኦን ሚስት ለአመታት በአእምሮ ታማሚዎች ሆስፒታል እንድትቆይ አድርጋታለች። ከማኦ የወለደቻትን የራሷን ልጅ ያገባሽው ባል ገበሬ ነው ብላ ስላፋታቻት አእምሮዋ እስከ መነካት ደርሷል። የቺንግ የጭካኔ ሥራዎች ተዘርዝረው አያልቁም። ራሷን የምትወድ ሁልጊዜም ራሷን ማስቀደም የምትፈልግ ነበረች። ከማኦ ጋር ያላትን ግንኙነት ሰዎች እንድንቀጠቀጡላት ትጠቀምበታለች። ቀናተኛና ጠባብ አክራሪና ግንፍልተኛ ነበረች። መርዘኛ ምላስና ጨካኝ ልብ ይዛለች። የምትፈልገውን ማንኛውንም ነገር በግድም በውድም ታገኛለች። ችሎታዋ ትንሽ ነው፣ ግን ያላት ምኞት ከመጠን አልፎ የሄደ ነው። ልዕልት መሆን ትመኝ ነበር። ዮን ቻንግ የቺንግ ጸሐፊ። በኋላም ቺንግ እንዳረጋገጠችው የዚያ ሁሉ የጭካኔ ተግባር ፈቃጁ ማኦ ነበር። ነገር ግን ቻይናውያን ስለ ማኦ የተጋቱት ውዴታ ጥፋተኛ አድርገው ለማየት አያስችላቸውም። እንኳንስ ቻይናውያን በዚያን ጊዜ የነበሩ የተማሩ የሚባሉና ራሳቸውን አብዮተኛ አድርገው የሚቆጥሩ አፍሪካውያን ወጣቶች ከዴሞክራሲና ፍትህ ይልቅ
ማአውን ማምረክና ያደረገውን ሁሉ መባረክ የውቀታቸው ጫፍ አድርገውት ነበር። ስለዚህ መቶ ሾዎች ላለቁበት የባህል አብዮት ተጠያቂዎቹ ቺንግና ሶስቱ ጉልቤዎች ብቻ ሆነው ቀሩ። ሁሉም ነገር የራሱ የማብቂያ ጊዜ አለው። የተንቀጠቀጠ መሬት ይረጋል። ማዕበል በልኩ መፍሰስ ይጀምራል። አጥፊ ንፋስ ጋብ ይላል። የቻይና የባህል አብዮትና የቺንግ አስረሽ ምቹ ዘመንም ቆመ። ሊቀመንበር ማኦ አልጋ ሲይዝ ሁሉም ነገር መፍረክረክ ጀመረ። ጊዜ ያገኙለት፣ ሆድ የጠገበለት፣ ሥልጣንና ሀብት ተጠቅልላ የገባችለት፣ ድሃ ተበደለ፣ ፍርድ ተጓደለ እያሉ ተጨንቆ ካልያዙት አድጦ የወደቁለት አፈር የሚጭነው ይበዛል። ቺንግም በአስር ዓመታት ወሰን የሌለው ሥልጣኗ እንደ ጭራቅ አስፈሪ ሆና በመታየቷ የማኦ ትንፋሽ ሲቆም ያደፈጠው ሁሉ አንገቱን አሰገገባት። ተሸማቀው የነበሩ የፖሊት ቢሮ አባላት ቺንግን ካላስወገድን ጤና የለንም ብለው ተፈራረሙባት። ለማኦ ብለን የታገስነው ከዚህ በኋላ በቃ ብለው ተማማሉባት። ስለዚህ የባህል አብዮቱ አስፈጻሚ የሆኑትን ቺንግና ሦስቱን ጋንጎች ከነባሪዎቻቸው ለማስወገድ ሴራ ተጠነሰሰ።